ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የፕራይም ሚዲያ ቴሌቪዥን ተከታታዮች በዛሬው ለት አዲስ ፕሮግራም ወደ እናንተ ይዘንላችሁ ቀርበናል። ፕራይም ትንታኔ ይሰኛል ፕራይም ትንታኔ የተመረጡ የሀገር ውስጥና የውጭ አንኳር አንኳር ጉዳዮችን በመምረጥ በትንታኔ በዳሳ ወደ እናንተ የምናቀርብበት ፕሮግራማችን ነው በዛሬው ለት የመጀመሪያውን ፕሮግራም ይዘን ወደ እናንተ መተናል ፕሮግራሙን በማሰናዳትና በማቅረብ ከእናንተ ጋር ቆይታ የምናደርገው ዘላለም መሉና እኔም ማሳየናቸው ክፍሌ ነኝ እስከ ፕሮግራማችን ፍጻሚ ከኛ ጋር እንድትቆዩ እንጋብዛለን በዛሬ ሁለት ሶስት ዋናውና አንኳር ጉዳዮችን እንዳስሳለን የኤርትራ ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ በዚህ ሳምንት የሶስት ቀናት ቆይታን አድርገው ወደ ሀገራቸው ተመልሰዋል የጉብኝታቸው ድምታ አጠቃላይ በጉብኝታቸው ዳስሶስት ጉዳዮች ምን ይመስላል የሚለውን በዛሬው ፕራይም ተነታናችን እንመለከታለን በሌላ ጉዳይ የምንመለከተው በምስራቅ አፍሪካ የተከሰተውን ያምበጣ መጥለቅለቅ ጉዳይን እንመለከታለን በርካታ የአፍሪካ ሀገራት በአንበጣ መንጋ ተመቷል በተለይ የምስራቁ የአፍሪካ ሀገር በከፍተኛ ደረጃ አምበጣ አለና ይሄን ጉዳይም እንመለከታለን በሶስተኛ ደረጃ የምንመለከተው የፕራይም ትንታኔ ጉዳያችን የአሜሪካ ምርጫ ነው የአሜሪካ ምርጫ እየተቃረበ ፉክክሩም እየጦዘ ይገኛል ዘንድሮ ወደ ዋይት ሀውስ ለመግባት የሚደረገውን ድምድም በትንታኔ እንመለከታለን ዘላለም እንግዲህ እነዚህን ሶስት ጉዳዮችን ይዘን ነው ዛሬ ቆይታ የምናደርገው የመጀመሪያ ጉዳያችን የሚሆነው የኤርትራ ፕሬዚዳንት ኢትዮጵያ መምጣትን ነው የምንመለከተው ና አጠቃላይ ከዛ ጋር ያሉ ጉዳዮችን እናንሳስኪ አዎ እንግዲህ የኢትዮጵያ ና የኤርትራ ሁኔታ ከዚህ ቀደም አንድ ሀገር የነበሩ አንድ ታሪክ ያላቸው አንድ ህዝቦች ነበሩ ከዛም በኋላ ደግሞ ላለፉት 30 ዓመታት ሁለቱም የተለያየ እንደ ሀገር ቁመው በምስራቅ አፍሪካ የሚገኙ ሀገራት ሆነዋል ሁለቱ ማለት ነው ከዛ በኋላ ባለፈው መንግስት 1991 ላይ የነበረውን በድንበር ይገባኛል ግጭት ብዙዎችን ያፈናቀለ ብዙዎችን ወጣቶች ያሳጣን ክስተትም ሆኖ አልፏል ከዛ በኋላ የዶክተር አብይ መምጣትን ተከትሎ የሁለቱ ሀገሮች ወደ ኖርማላይዜሽን መተዋል ሁለት ሀገሮች ሰላማቸውን አስፍነው እንግዲህ የጋራ ጥቅም የጋራ ልማት በሁለቱ ሀገሮች ብሎም ደግሞ በቀጠናው ሀገራት ጥሩ ምርታ ወይም ደግሞ ጥሩ ነገርን የፈጠረ ሂደት እያየ ነው በሁለቱ ሀገራት እና የኢሳያስ ወደ ፕሬዚዳንት ኢሳያስ አፎርቂ ወደ ኢትዮጵያ መምጣት እንግዲህ ስድስተኛ ወይም ሰባተኛ ሊሆን ነው ከዚህ በፊት የአሁኑ የሚገርመው ነገር ግን የመጀመሪያ በክፍል ሀገር ጅማ አባጅፋር ኤርፖርት ለመጀመሪያ ጊዜ ያረፉበትን ሁኔታ አይተናል ከዚህ በፊት ጎንደርም ተገኝተዋል ባህር ዳር አዋሳም ተገኝተዋል እና ይህ ደግሞ ቀጥታ ፍላይት ጅማ ያረፈበት ነው በጅማ ቆይታቸው እንግዲህ የአካባቢውን ልምላሜ ከዛ በተለይም ደግሞ ቡና ። እርሻን የቡና ተክልን በአካባቢው በተለይም ደግሞ በኩታ ገጠም ምን ያህል መልማት እንደቻለ ጠቅላይ ሚኒስትር አብይ አህመድ ወደ አካባቢው ወስደው ያስጎበኙባቸው ሁኔታ ከገበሬ ማህበራት ጋር የተጋነኝበትም ሁኔታን አይተናል እና ይህ ለአካባቢው ይበል የሚያሰኝ ነው ግን በጅማ ብቻ የቆየ አይደለም የኢሳያስ ወይም የፕሬዚዳንት ኢሳያስ አፈወርቂ ቆይታቸው በኢትዮጵያ ቀን የስራ የስራ ቆይታ ነብራቸው በሀገራችን ከዚህ በላይም ደግሞ የኮይሻን ደን ይተዋል የኮይሻን አካባቢ ና ይተዋል የህዳሴው ግድብ እንደዚሁ ያዩበት ሁኔታ አለ ና በሁለቱ ሀገሮች ግንኙነቱ ይበልጥ እንዲጠናከር ትልቅ እገዛ የሚያደርግ ነው የሁለቱ መንግስታት ው እንግዲህ ቀደም ሲል አንተም እንዳነሳው በስፋት ያተኮረው የመሰረተ ልማት ስራዎችን ነው በጅማ ጎማ ተገኝተው የቡና እርሻ ልማቱን ወደ ውጭ የሚላከውን ቡና ጎብኝተዋል ከዛ በተጓዳኝ ዛ አካባቢ ግልገል ጊቤ ሶስትን የኮይሻን ልማትን ተመልክተዋል ወደ ታላቁ የኢትዮጵያ ዳሴ ግድብ ግንባታም አምርተዋል የእንጦጦ ፓርክንም በቅርቡ የተመረቀውን ጎብኝተዋል ና ጠቅለል ስናረገው መሰረተ ልማቶች ላይ ያተኮረ ጉብኝት ነው ኢሳያስ ሳፎወርቂ በኢትዮጵያ ያደረጉት ማለት ነው ይሄም እንግዲህ በተለይ የግድቦቹ የሀይል ማመንጫዎቹ ላይ ትኩረት አድርገው ጉብኝት አድርገዋል ይህ የሚያመላክተው ወደፊት ምንድነው እንግዲህ የኤርትራ ከፍተኛ የሀይል ፍላጎት አላት ወደ ኢንዱስትሪ የምታድግ ከሆነ ተስፋም ከፍተኛ ስለሆነ የሀይል አቅርቦት ያስፈልጋታል ና በታችኛው ተፋሰስ የምታለማዊ ኢትዮጵያ የአባይ ግድብም መመልከት እንችላለን የጊቤን ከዛ በኋላ ያሉ የሀይል ማመንጫ ፕሮጀክቶችም አሉ ና እነዚህ ጥሩ የኤርትራ አቅም የሀይል አቅምን የሚያሟሉ ናቸው ና ወደፊት ወደዚህ የሚያመራና እነዚህን እንቅስቃሴ መጎብኘታቸው ደግሞ የበለጠ የኢትዮጵያ ትስስርን የሚያጠናክር መሆኑን የሚያሳይ ነው ከዛ ውጭ እንግዲህ የኢትዮጵያ አየር ኃይልም ተገኝተው ጉብኝት አድርገዋል ኢሳያስ አፈወርቂ በተመሳሳይ ዶክተር አብይ አህመድ በኤርትራ በነበሩበት ጊዜ የሳዋ ምሩቋን ሲመረቁ በዛ ተገኝተው እንግዳ ሆነው ተገኝተው ነበርና ይሄ የሚያሳየው ደግሞ ወታደራዊ የአየር ሀይሉ እንቅስቃሴ ምን እንደሚመስል መጎብኘታቸው ደግሞ ምን ያህል የሁለቱ ሀገራት ወዳጅነት እየተጠናከረ መምጣቱን የሚያሳይ ነው ሁለቱ ሀገራት ወደፊት በተለያየ መስክ ና መተማመናቸው የጨመረ መምጣቱን የሚያሳይ ነው አሁኑ የኢሳያስ አፈወርቄ ጉብኝት ማለት ነው በቀጣይ ደግሞ ትልቅ ተስፋ የተሰነቀበት ጉብኝት ነው ማለት ነው እውነት ነው በተለይ በዋናነት የግድቡ ጉዳይ እናንሳ የኤርትራ ፕሬዚዳንት ለመጀመሪያ ጊዜ አይደለም በእርግጥ ከዚህ በፊትም ሌሎች መሪዎች ያዩት መሰለኝ ና የኢሳያስ አፈወርቂ ወደ ግድቡ መሄድ ለቀጠናውም ሀገር ትልቅ በተለይ በተለይ ደግሞ ከግብጽ የሚደርስብንን ጫና የቀጠናው ሀገር መሪዎች ምን ያህል ከግድቡ ጋር እንደሆኑ ትልቅ ማሳያ ነው የፕሬዝዳንቱ ወደ ግድቡ መሄድና መጎብኘት ማለት ነው ከልማትና ከሀይል አቅርቦት በተጨማሪም የፖለቲካዊ እንድምት አለው ለምሳሌ የሀይል አቅርቦቱን ካነሳን ኤርትራ ባለፉት ሀያ ዓመታት ወይም ከሀ ዓመት በላይ የኤርትራ ስደተኞች በኢትዮጵያ ከፍተኛውን ቁጥር ይዘን እንገኛለን በሰሜኑ የሀገራችን ክፍል እነዚህ ስደተኞች ካለምንም ምክንያት አይደለም የበዙት የኤርትራ በሀገሪቱ ያለው የኢንዱስትሪ መስፋፋት ዝቅተኛ ስለሆነ ወይም ምንም የለም ስለሚባል ወይም ስለማይኖር ነው እና ግድባችን አልቀው የጎብኙት ግድቡ ብቻ አደለም ከግልገል ግቤንም እንደዚሁ ጎብኝተዋል እና የሀይል አቅርቦት ለኤርትራ መኖሩ የሀገሪቱን ወጣቶች ከስደት ሚገታ የአገሪቱን ወደ አንድ የተሻለ ደረጃ ላይ የሚያደርስ ትልቅ ጉዳይ ነው የግድቡ ጉዳይ ብሎም ደግሞ ኢትዮጵያ ለኤርትራ ብቻ አይደለም ኤርትራ ለኢትዮጵያ የምሰጠው ትልቅ ቀጠናዊ የሆነ ጥቅምም አለው ለምሳሌ ኢትዮጵያ የባህር በር የላትም የአሰብ ወደብ ከማናቸውም ወደቦች በኢትዮጵያ አካባቢ ከሚገኙ ቅርብ ወደቡ የአሰብ ወደብ ነው በአፋር ክልል በቡሬ በማንዳ በለ በቀላሉ የምታገኘው ወደብ ነው የአሰብ ወደብን በተፋጠነ ሁኔታ እንግዲህ መንገዱ እየተሰራ ነው ተብሏል ይሄንን ነገር ስንጠቀምኛ ኢምፖርት ኤክስፖርት የምናደረጋቸው ምርቶች በቀላሉ የራሳችንን እድገት የሚያፋጥን ነው ከዛ ውጭ ደግሞ በቀይ ባህር ያለው እንግዲህ ኢትዮጵያ በይፋ የባህር ኃይል አቋቁማለች ይሄ ባህር ኃይል ደግሞ መሬት ላይ አይደለም ትሬኒንግ የሚሰራውም መሬት ላይ አይደለም የሚጠበቀውም ከአካባቢው ሀገሮች ጋር ሆኖ የምስራቅ አፍሪካን የቀይ ባህር ቀጠናን የሚጠብቅ የለዓላይነትን የኢትዮጵያንም ህልውና የሚያስቀጥል ትልቅ ነገር ነው የኢሳያስ ከኛ ጋር ወይም ደግሞ ኢሳያስ የኤርትራ መንግስት ከኢትዮጵያ መንግስት ጋር ወዳጅነትን ማጠናከር ያለውን ድምታ ከፍተኛ ነው አው የኢሳያስ አፈወርቂን ጉብኝት እንግዲህ ስንጠቀልለው አሁን በዚህ በኢትዮጵያ መታ ያደረጉትን ጉብኝት የተጀመረው ግንኙነትን የኢትዮጵያና የኤርትራ ግንኙነትን ትልቅ ተስፋ የሰነቀ ጅምሩ ማበረታች ነገር ግን ወደ ማዕቀፍ ወደ ስምምነት መጥቶ የተስማሙ ስምምነት አለ በጀመሪያ ላይ ግን ወደ ህዝብ ተወካዮች ምክር ቤት መጥቶ ጸድቆ ድንበሩም ተከፍቶ የአሰብ ወደብም አገልግሎት ሰጥቶ እንዲ አይነት ነገሮች ላይ ስንደርስ ነው ውጤቱ ና በዚህ ረገድ ትልቅ ተስፋ ነው የሰነቀ አሁን ኤርትራ ደግሞ የኢትዮጵያና ኤርትራ ግንኙነት በመሻሻሉ የተጠቀመቻቸው ከወዲሁ እያገኘቻቸው ያለው ጠቀሜታዎች አሉ ከእነሱ መካከል አንዱ ከቀጠናው ጋር ያላት ግንኙነት በከፍተኛ ደረጃ ተሻሽሏል ከጎረቤት ሀገራት ጋር ከአፍሪካ ቀንድ ሀገራት ጋር የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ዝግ የሆነ ፖሊሲን ተከትለው የማይገናኙ ነበረ አሁን ከሱዳን ከሶማሌ ከጅቡቲ ከሌሎች የአፍሪካ ቀንድ ሀገራት ከአረብ ሀገራት ጋርም እንደውም ከምራባያን ሀገራት ጋርም ያላቸውን ግንኙነት ለማሻሻል ጥረት እየተደረጉ ዶክተር አብይ አህመድም እንግዲህ የኖቤል ሽልማቱንም ለኤርትራ ፕሬዚዳንት ኢሳያስ አፈወርቂ ጭምር ምስጋና ያቀረቡበት እሳቸውም ሰላም እንዲወርድ ትልቅ አስተዋጽኦ አድርገዋል ኤርትራና የተቀረ አለም ያለው ግንኙነት መሻሻ አላለበት እስከ ማለት ንግግር ያደረጉበት ነውና ኤርትራ ካሁኑ ጥቀሜታውን እያገኘች ወደፊት ደግሞ የኢትዮጵያና የኤርትራ ግንኙነት በኢኮኖሚ በሌሎች ነገሮች ሲደገፍ ትልቅ ደረጃ ላይ እንደሚደርስ ማሳያ ነው ያሁነው ጉብኝት ማለት ነው እውነት ነው ከህዳሴ ግድቡ በተጨማሪም እንግዲህ ግልግል ግቢ እንዳንሰሃው የቢሾፍት የሚገኘው የአየር ኃይላችንን ጎብኝተዋል ለቀጠናውም የሚጠቅም የኢንቴግሬሽኑ መፈጠሩ በጦርም ፖለቲካውን በኢኮኖሚውም የሁለቱ ሀገር መጠናከር ብሎም ደግሞ በምስራቅ አፍሪካ በአፍሪካ ቀንድ ላይ ያለው ሰላም ጸጥታ ደህንነት የተረጋገጠበት ቀጠናን ካልፈጠርን አንዱ አድጎ አንዱ በይሄ ኮንስፓሪሲ የአሻጥሩን ፖለቲካ ትተን ሁላችንም በአንድነት መልማት እንዳለብን አንድ ሀገር የሚለማው አንዱ ብቻ አታድግም እና አንተ ስታደግ ሌላው ደግሞ ሌላ አንተ ችግር ይጎነጉድብሃል እና በአጠቃላይ የዶክተር አብይም አላማ ወይም ደግሞ የሀገራችን መንግስትም አላማ የቀጠናው ሀገራት እኩል የሚያድጉበት ሁኔታ እየተሻሻለ መጥቷል ያም ደግሞ ወደፊትም ይፈጠራል የህዳሴውን ግድብ ማየት ይችላለ ህዳሴ ግድብ ገና ሀይል ማመጨት ሳይጀምር በግልግል ግቢ ቁጥር አንድ ቁጥር ሁለት ማየት ችለናል ለጅቡቲም ለኬንያም ለሱዳንም መሸጥ እንደምችል እና ከአካባቢው አገሮች ጋር አብረን ማደግ እንደምንችል አንድ ማሳያ ነው አሁን ደግሞ ያለው ተጨምሮበት ደግሞ የኤርትራም ወደ ቀጠናው ሰላም መመለሷ ከኢትዮጵያም ጋር እርቅ መፍጠሯ ይሄ አለምም የመሰከረለት ጉዳይ ነው እና ተጠናክሮ የሚቀጥል ጉዳይ ነው ግን እሳቸው በመት ቁጥር ሁሌ ጋቢ ይዘው የሚሄዱበት ሁኔታ አለ እና ወዳጅነትን ለማጠናከር ነው አንዳንድ ሰዎች እንደዚህ ይላሉ። ወደ ሁለተኛው ጉዳያችን እንለፍ ሁለተኛው ጉዳችን የአንበጣ መንጋ ነው በተለይ በምስራቅ አፍሪካ የተከሰተው የአንበጣ መንጋ የአንበጣ መንጋ መጥለቅለቅ ይሉታል በለማዊ ሲተነትኑት ታይቶ ያቅም እንዲ አይነት ከፍተኛ የሆነ የአንበጣ መንጋ በምስራቅ አፍሪካ በተለይ የተገመተ ነው አምናም በተመሳሳይ ሰዓት የአንበጣው መንጋ ተከስቶ ነበረ በእነዚህ ሀገራት ዘንድሮም በተመሳሳይ ሁኔታ ተከስቷል የተከሰተበት ወቅት ግን በጣም አሳሳቢ ነው በተለይ በኢትዮጵያ ሰብል በደረሰበት እየተሰበሰበ አሽቶ ሊታጨል ሊሰበሰብ ሁለት ሳምንት ሶስት በቀረበት በተለይ በቆላማው አካባቢዎች ላይ የተከሰተበት ጊዜ በጣም አስከፊ ነው የመጣበት ሁኔታ ደግሞ በምስራቅ አካባቢ በሰሜን አርጎ ሌላ ደግሞ በደቡብ በኬንያ ተነስቶ በሞያሌ የሚመጣም የሚጠበቅ ትንበ ያለ የሚከሰት በተለምዶ ማለት ነው በዚህ በሁለቱም አቅጣጫ መምጣቱ ለመከላከል አስቸጋሪ የሚያደርገው ነው ያመጣውን መንጋና ከፍተኛ ቀውስ ነው በሰብል ላይ እያስከትለ የሚገኘው ርብርብ እየተደረገ ነው በመንግስት በኩል በተወሰኑ የኬሚካል መረጫ ሄሊኮፕተሮችን በመጠቀም አጥጋቢ ባይሆንም ወደ 15 የሚደርሱ ሄሊኮፕተሮች ያስፈልጋል ተብሎ በግማሽ አሉን አሁን እንቅስቃሴ እየተደረገ የሚገኘውና አስከፊ ሁኔታ ነው ይሄ በሰብል ላይ የሚያደርሰው ቀውስ ማለት ነው እውነት ነው እንግዲህ የአንበጣ መንጋ በሀገራችን ከዚህ በፊትም ተከስቶ ያቃል የባለፈው አመት ማንሳት ይቻላለን የዛሬ ሁለት አመትም እንደዚሁ አነስተኛ ቢሆንም የአካባቢው ማህበረሰብ ወይም አንበጣ መንጋ በዛ አካባቢ ተጽዕኖ እንዳይፈጥር የአካባቢው ወይም ደግሞ ገበሬው ራሱ ያንበጣውን እየተከላከለ ነበር በባህላዊ መንገድ ጭስ በማጨስ ደግሞ ቃዎችን በማንኳኳት በመጮህ የአንበጣ መንጋ ሊመለስ ችሏል ምንም አይነት ጉዳት አላደረሰም የዘንድሮ ግን እየተለየ ነው ምናልባት የአንበጣ መንጋ ደረጃዎች አሉት አንደኛ ሁለተኛ ሶስተኛ አራተኛ እያለ ይቀጥላል ና እስከ ሶስት ያሉትን የአካባቢው ማህበረሰብ በመጣበት ሰዓት ሊከላከለው የሚችል ነው ተብሎ ይታሰባል አራተኛ ና አምስተኛ የሚባለው ግን ከፍተኛ ውድመት የሚያደርስ ነው አሁን ላይ በኢትዮጵያ የገጠመው ደግሞ የአራተኛ ና አምስተኛ የሚባለው ነው እንግዲህ አንድ ገበሬ የአመት ቀለብ የአመት ስንቅ የአመት ልፋት የአመት ጉልበት የአመት መሻት ሁሉ ነው አብሮ እና የገበሬው ስንቅ ብቻ አይደለም ኃይሉ ተስፋው ሁሉ ነው ባንዲ በአንበጣ መንጋ የሚሄድበት ከዚህ አንጻር መከላከል እንችል ነበር አንችልም የሚለውን ለማየት ነው እንግዲህ መከላከል ይቻል ነበር እስከ ሶስተኛው ደረጃ ላይ መከላከል ይቻላል አራተኛው ላይ ግን መከላከል ማንችልበት ደርሰናል ምክንያቱም ደግሞ አገራችን ይህንን የመከላከል አቋም ላይ የለችም ለምሳሌ የኬሚካል ርጭት የሚያደርግ አውሮፕላኖች የሉንም ከኬንያ ተወሰን ተከኪኒያ ተከራይተን ያመጣ ነው አምስት አውሮፕላኖች እንግዲህ በአፋር ክልል በሶማሌ ከአረብ ተነስቶ ወደዚህ የመጣው በአጠቃላይ አሴ ይሄ ነገር ለመከላከል የቀጠናውንም ትብብር ያስፈልገዋል ብዬ ነው ማስበው ምናልባት ኢትዮጵያ ከቀጠናው ሀገር በእርሻ የምትታወቅ በአርቶአደር አርሶአደር ያለን ህዝቦች ነን ከሌላው ሌሎቹ በቀጠሮ ሀገር የሚኖሩ አርብቶ አደር የበዛ ነው እና እነሱ ላይ ጉዳቱ ብዙም ተጽዕኖ ላይ ይችላል እኛ ላይ ግን ከፍተኛ ተጽዕኖ ነው የሚያሳድረው ምክንያቱም ከተሜው መኖር የገጠሩ ዋስትና ወይም የገጠሩ ህልና መጠበቅ አለበት እና የሶማሊያ የጅቡቲ የሌሎችም ኤርትራ ጠንካራ አገራ ቢሆኑ ኖሮ አንበጣው እነሱን አልፎ እኛ ላይ አይከሰትም ነበረ ስለዚህ የኢትዮጵያ መንግስት ቅድመ ዝግጅት ማድረግ ነበረበት እሱ ላይ እንግዲህ ከመከላከሉ ስራ ጋር ተያይዞ ባለሙያዎች ነው የሚሉት መነሻው ከአረብ ሀገራት ነው ይሄ አንበጣ መንጋ የተነሳው ከዛ ተነስቶ ነው እንቁላሉን እየጣለ ወደኛ የሚደርሰው በተለያዩ ደረጃዎች ማለት ነው ማስቀረት የሚቻለው እዛ በየመንም ሊሆን ይችላል በሌሎች አረብ ሀገራት ላይ ሰፊ ስራዎች መሰራት አለባቸው አሁን እንግዲህ የመን የአገር አልባ የፈራረሰች ሀገር ነች ከሌሎች የአፍሪካ ሀገራት ጋርም ያለን ግንኙነት ተጠናክሮ ተቀራርበው የመስራቱ ጅምሩ ጥሩ ቢሆንም እሱም አለመኖሩ ጎድቶናል ብሎ ብሎ እንግዲህ ወደ ሀገራችን ገብቷል የአንበጣ መንጋ አስከፊ የሚያደርገው እንግዲህ አንድ የአንበጣ መንጋ ወደ 250 ሺህ የሚመገበውን ሰው ምግብ ሊያወድም የሚችል በአለማችን ላይ ከአስር ሰዎች አንዱ ሰው በአንበጣ መንጋ ተጠቅቷል ነው የሚለው ፋኦ የምግብና የእርሻ ድርጅት እንደሚያስታውቀው ማለት ነው አንዱ ጉዳት ውስጥ ነው ያለው ማለት ነው ያለው ከአለማችን ህዝብ መካከል ሁኔታው አስከፊ ነው በቀን እስከ 200 ኪሎ ሜትር የሚጓዝ እንቁላሉን እየፈለፈለ የሚሄድ እንቁላሉ ከትንሽ ጊዜ በኋላ ደግሞ ሌላ አንበጣ እየሆነ የሚመጣበት ሁኔታ ነው ያለው የበረሃ አካባቢ ያሉት እነዚህ ሱማሌ ጅቡቲ የምንላቸው ሀገሮች ዘንድሮ በጣም እንደ ነው ዝናቡም ጨምሮ ከፍተኛ ምርት ያገኛሉ ተብሎ የሚጠበቅበት የማይታረሱ ቆላማ መሬቶች ጭምር የታረሱበት በኬንያም በሌሎችም ሀገራት ነው ነገር ግን ይህ አመጣ ተከሰተ በአጋጣሚ ከዛ ውጭ የኮሮና ቫይረስ ወረርሽኝ ስጋትም አንጃቧል ሰዎች በእንቅስቃሴ አያደርጉም። እንደምታስታውሰው እንግዲህ የግብርና ሚኒስቴር የኢትዮጵያ አንዱ ምክንያት ካነሳባቸው ጉዳዮች መካከል ሄሊኮፕተሮችን ባለሙዎች ጋር ተያይዞ የለይቶ ማቆያ ኳራንታይን የመግባት ነበረ ባለማዎች ከአንድ ሀገር ወደ አንዱ ሀገር መዘዋወር አይችሉም ከአንድ ሀገር ትራንዚት አድርገው ሌላ ሀገር ሲቀመጡ 15 ቀን 1አ ቀን ይፈጅባቸዋል ይህ ሁሉ በሆነበት ሁኔታ እቃዎችን ሄሊኮፕተሮችን ማቅረብ አልቻልኩም ሲል ነበረ ና ሆኖ ሆኖ አሁን አንበጣው ደጃችን ደርሷል በኢትዮጵያ ጥፋት እያደረሰ ነው አስቸኳይ መፍትሄው ምንድን ነው የሚለው ከመንግስትም ከህብረተሰቡ የሚጠበቅ ትልቅ የቤት ስራ ይሆናል ማለት ነው እውነት ነው እንግዲህ በብዛት የሀገራችን ክፍል አፋር ሶማሌን ነካክቶ ወደ ወሎ በተለይ ደግሞ አርሶ አደር ማህበረሰብ ያለበት አካባቢ በይበልጥ ተሰራፍቶ ራያ ትግራይ እንዲሁም ደግሞ ኦሮሚያ ሀረርጌ አካባቢ በከፍተኛ ሁኔታ ማህበረሰቡን የጎዳበት እናያለን እነዚህ መረጃዎች መጥተዋል አሁን ግን ወደ መሀል ሀገር እየመጣ ነው የኛ ገር ገበሬ ምርቱን የሚሰበስበው ጥቅምት መጨረሻ ላይ ና ህዳር መጀመሪያ አካባቢ ነው አሁንም የወር ጊዜ ያለው ይህን ምርት ለመሰብሰብ ግን እስከዛ ከማለቁ በፊት በንበጣ የአካባቢው ማህበረሰብም የከተማው ማህበረሰብም የሚታጨደውን በማጨድ በመሰብሰብ የመንግስትን እገዛ እና የሌሎች ደጋፊ ተቋሞችን እገዛ ከማግኘቱ በፊት ማህበረሰቡ ሊነቃ ይገባል የሚለውን የመፍትሄ አቅጣጫ መጠቆም አለብን ከወዲሁ አሁን የሚሰበስበው ምርት መሰብሰብ አለበት በተለይ ደግሞ መሀል ሀገር አሁን ወደ አርጎባ እዚህ ሸዋ እየደረሰ ነው ማለት ነው ወደ ምንጃር ጤፍ ላይ እየደረሰ ነው ሰላሌ እያለ ወደ ደቡብም የሀገራችን ክፍል በቀጥታ የሚገባበት እድል ተፈጥሯል ስለዚህ ልንከላከል የምንችለው ዋናው ፖለቲካል መርጨቱን ብቻ ሳይሆን የመንግስትን ድጋፍ ብቻ ሳይሆን ማህበረሰቡ እንደ ማህበረሰብ ለገብሬው ማህበረሰብ አለው ማለት ልንከላከለው ይገባል ባይ ነኝ ከዛ ውጭ ግን የምስራቅ አፍሪካ የአንበጣ መከላከያ ዋና መስሪያ ቤት ደግሞ አዲስ አበባ ነው በዚህ መስሪያ ቤት ጉዳይ ብዙ ነገር ይነሳል ምን አይነት ስራዎች ተሰሩ እስካሁን ጥቆማ ከመስጠት አኳያ አንበጣ ምን ያህል እየመጣ ነው ወደ አካባቢያችን ምክንያቱም ተቋሙ የምስራቅ አፍሪካን ነው ሊሰራ አዲስ አበባ ላይ መሰረቱን ያደረገው እና ከዚህ አንጻር ተቋሞችም በተጠናከረ ሁኔታ መስራት የሚጠበቅባቸው ይመስለኛል አው ተቋማትም ህብረተሰቡን መስራት ከመንግስትም ብቻ መጠበቅ ሲያሆን አሁን ሰፊ ስራዎች ያስፈልጋሉ ከህብረተሰቡ ቀደም ሲል እንዳልከው ወደ መሀል ሀገር ከፍተኛ ምርት የሚመረትበት የመሀል ሀገር የእርሻ ልማቱ አለ ወደዛ የመምጣቱ ነገር ከፍተኛ ሁኔታ አሁን እየተቃረበ መጥቷል እዚህ ሲመጣ ከመከላከል እዛው ያለ የመከላከሉ ስራ ነው የሚመረጠው ይሄ ደግሞ የህብረተሰቡ ትብብር የሚገርመው ነገር እኮ ደግሞ የእህልን ብቻ አይደለም የሚያጠቃው የከብት መኖንም አብሮን የሚያጠቃው አረንጓዴውን ምድር እጭድ ነው የሚያደረገው እጽዋቱን ሁሉ ነው የሚያጠፋው እና ከዚህ አንጻር ዛሬ ላይ እህል ብቻ ወስዶ የማሽን ላይን ጤፌን በቆሎ ብቻ ሳይሆን ነገ ከነጎዲያ ከኔጋ የሚኖሩ እንስሳቶችም ሊጠፉ የሚችሉት መኗቸው ሲኖር ነው ሊኖሩ የሚችሉት እና የእንስሳትም ህልውናን ጥሩ የሆነ ነገር የለውም ከወዲሁ ሊታሰብበት በተደራጀ መልኩ ልንሰራበት የሚገባ ጉዳይ ነው አዎ ሀገራዊ ዘመቻ ያስፈልጋል አሁን በተከሰተው ነገር ላይ ሁሉም ሀገራዊ ዘመቻ መሀልም ዳን ላይም ያለው የህብረተሰቡ ክፍል በተለያዩ አካባቢዎች እኔ ጋር ደረሰ ሳይሆን እዛ አካባቢ ያለውን እንቅስቃሴ ተረዳርቶ ይመስራት የክልል ቢሮዎች አሉ ግብርና ሚኒስተር አለ አንዱ ቢሮ ለሌራው ማገዝ በተሽከርካሪ በምንም በተለያዩ ነገሮች በኬሚካልም እዛ ከመምጣቱ ወደ መሃል ከመምጣቱ በፊት የማጥፋት እንቅስቃሴ የመቀነስ ከፍተኛ ጉዳት ሳያደርስ የመመለስ ስራው በስፋት መሰራት አለበት በሌላ ጎኑ ያለው አማራጭ እንግዲህ ምንድን ነው በአንበጣ ወደሙ ሰብሎች መሬቶች አሉ የታረሱ መሬቶች እነሱን ዳግም ዝናብ የሚኖር ከሆነ በሰብል የመተካ ስራ በቀላሉ የመስራት ስራ ካለ እሱም አማራጭ ሊታሰብበት ይገባል የዘንድሮ ክረምትም ዝናብ ደግሞ ከፍ ያለ ስለነበረ ከዚህ በኋላም እንግዲህ አሁን ማዘር ተክለን የምናገኝበት ትሩፋት ካለ ይህንን ምድል መሞከር ትልቅ ነገር ነው በጣም ሊሞከር የሚገባ ለዚህ ደግሞ ዘር ያስፈልጋል መዳበር ያስፈልጋል ይህንን በአስቸኳይ ማቅረቡ ስራ መሰራት አለበት በሌላ ጎኑ ደግሞ ከሰብል ውጭ አርሶ አደር ሀገር አርሶ ሰብል ያለማል እንሰሳትንም ያረባል በእንስሳት እርባታ ላይም ሰፊ ስራ መስራት ያንን ለመተካት እንስሳትን በማርባት ያገኘውን ያጣውን ገቢ የማጣጣም ስራዎች በስፋት መሰራት እንዳለባቸው የሚቀመጡ ምክር ሀሳባዎች ናቸው ከዛ ውጭ የዕለት ተደራሽ ምግብ የሌላቸው አርሶ አደሮች ሊኖሩ ይችላሉ እነሱንም የመድረስ የመደገፉ ስራ እሱ ላይ ከፍተኛ አጽኖት መስጠት አለብን ከፍተኛ ገዛ ያስፈልጋል በወሎ አካባቢ ለምሳሌ ከ ሁለት ቀበሌዎች 20 ቀበሌ ሙሉ በሙሉ የጠፋበት በአንበጣ መንጋ የተወሰደበት ራያ መሄድ እንችላለን ወደ ምስራቅ ሀረግ ማንሳት እንችላለን እና ማህበረሰቡ ድጋፍ ያስፈልገዋል እንግዲህ የአደጋ ዝግጅነት ኮሚሽን አለ ከዚህ አንጻር ደግሞ ማህበረሰቡም አጠገቡ ያለውን ገበሬውን ሊያዩ ይገባል የከተማ ማህበረሰብ ማለት ነው መረባረቡ መደጋገፉ ጥሩ ነው እንግዲህ እንደዚህ አይነት የተፈጥሮ አደጋዎች ሊያጋጥሙ ይችላሉ በየትኛውም ጊዜ ያልተከሰቱ ያልተጠበቁ ነገሮች ግን እንደ ህዝብ እንዴት ነው መወጣት ያለብን የሚለውንም ነገር ደግሞ በጋራ መስራት አለብን ማለት ነው ሁለተኛውን ጉዳያችን የሀገር ውስጥ ጉዳይ እዚህ ላይ እናጠናቅና ወደ ሶስተኛው ጉዳይ እንግባ የሶስተኛው ጉዳያችን እንግዲህ ከሰሞኑ የሚደረገው የአሜሪካ ምርጫ ነው የአሜሪካ ምርጫ ደግሞ በዲሞክራትና በሪፐብሊካን መካከል የሚደረግ የሚጠበቅ የአሜሪካ ውሳኔ የአሜሪካን ጣፈንታ ብቻ ሳይሆን የሚወስነው ነው የዓለምንም ሁኔታ ሼፕ የሚያደርግ የሚቀይር ነው የዓለምንም ሁኔታ እና ከዚህ አንጻር የጆ ባይደን ና የዶናልድ ትራምፕ ምርጫ ፉክክር እንግዲህ 16 ቀን 15 ቀን እየቀረው ነው ፋይናል እስካሁን የሁለቱ እጮች ምርጫ የዲሞክራት ጆ ባይደን ሪፐብሊካንን ደግሞ ትራምፕን ወክለው በምርጫ ፉክክራቸው የኮቪድም ጉዳይ ዋናው ነው በዚህ ምርጫ ላይ የኮቪድ-19 ኮሮና ቫይረስ ለአሜሪካ የኢኮኖሚም የውጭ ጉዳይ ፖሊሲም የተለያዩ ጉዳዮች ብቻ ሳይሆን በዘንድሮ ምርጫ ትልቁ ትኩረት የተደረገበት የኮቪድ-19 የኮሮና ቫይረስ ነው ወሬዎቻችንም መረጃዎቻችንም ከዚህ ጋር ያጠነጥናሉ ና እስኪ የአሜሪካ ምርጫ ቀደም ሲል አንተም እንዳነሳው እንግዲህ በአለም ላይ ተጽዕኖ ፈጣሪ ሁሉንም ጓዳ የሚነካካ ምርጫ ይሉታል ብዙዎች አይተ ከሆነ በዚህ ሳምንት በአፍሪካ ውስጥ የሚገኙ የኤቫንጀሊካን ቤተ ክርስቲያኖች ለዶናልድ ትራምፕ እየጸለይ ነው እሳቸው የኤቫንጀሊካን ቤተ ተከታይ ናቸው በጣም አማኒ ናቸው ይባላል ግን ከመግባራቸው ጋር ብዙ ነገራቸው ባይገናኝም እየጸለይን ነው ብለው ነበረ የፍልስጤሙ ፕሬዚዳንት ደግሞ በተቃራኒው ዶናልድ ትራምፕ እንዳይመረጥ እየጸለይኩ ነው አለም የከፋ ትሆናለች እሷቸው መቀጣያ መ ከተመረጡ እያሉ ይገኛሉ ና የሁሉንም ቤት እያንኳኳ ነው ይሄ የአሜሪካ ምርጫ ተጽዕኖ ከፍተኛ ነው ለዚህ ደግሞ አንዳንዶች ትንታኔ ሲሰጡ ከአሜሪካ ፖሊሲ ጋር ያገናኙታል ጆርጅ ካኔን ይባላሉ የአሜሪካ የውጭ ፖሊሲ የጡት አባት የሚባሉት በ1949 ነው ፖሊሲውን ዋሽንግተን ኮንሰንሰስ በሚል የቀረጹት እሳቸው እንግዲህ 50 በመቶ ሀብት አሜሪካ ይዛለች 6 ነው የአሜሪካ የህዝብ ቁጥር ያለምን ሀብት 50 ፐርሰንት ግን ይዘዋል ግን ይሄ በዚሁ የምንቀጥል ከሆነ አለም እኛ ላይ አኮቱ አይቀርም ስለዚህ ምን ማድረግ አለብን በሌሎች ዓለም ሀገራት የሚገኙ መሪዎች አሜሪካን የሚደግፉ የሚያገለግሉ መሆን አለበት የሚል ፖሊሲ ቀርጸው ተግባራዊ ያደረጉ ናቸውና አሜሪካ የማይመቻትን መሪ ስትቀይር በሌሎች ሀገራት አይተናል እጇ ረጅም ነው የጆ ባይደን መመረጥ ና የዶናልድ ትራምፕ መመረጥ በሀገራት ላይ የሚፈጥረው ተጽዕኖ ከፍተኛ ነው የትራምፕ ግትር አቋምን በህዳሴው ግድብ ግንባታ ላይ አይተናል አሜሪካ እጇ ረጅም ነው ተጽኖም ከፍተኛ ነው ለዚህም ነው እንግዲህ ሌሎች ሀገራትም በጉጉት ምርጫውን የሚጠብቁት ማለት ነው እውነት ነው ከህዳሴው ግድብ ከጀምር ናይቀር በህዳሴው ግድብ ላይ የትራምፕን አቋም እስኪ እናያዩዋለን የ10 ሚሊየን ዶላር የአልሲሲ ለትራምፕ የምርጫ ቅስቀሳ 2016 ሰጥቷል የሚባለው እና ጥናቶች አሁንም እየተደረጉ ነው ገና ምርመራው ገና አልወጣም ግን 10 ሚሊየን ነው በዛ ወቅት ነበር የተባበሩ መንግስታት ስብሰባ ነበር እና ግብጽ አሪፍ መሪ አግኝታለች ብለው የተናገሩ ትራምፕ ገና የሲሲን ጉዳይ ሲያዩት ነበር ማሞካ ካሽት የተጀመረው እና ሁለተኛ ደግሞ የህዳሴ ጉደብ የሶስትዮሽ ድርድር ላይ አሜሪካ እንዴት እጅ ጠምዛ ወደ ዋሽንግተን እንዳስገባቸውም እናቃለን ጉዳዩ ከዚህ አንጻር ሰውየው በግልጽ የሚለይ ሀገራትን ለይቶ አብሯቸው የሚሰራ ሀገሮች እንዳሉ እሙን ነው የመካከለኛው ምስራቅን ፖለቲካም ስናየው እንደዚህ ነው አሁንም የገልፍ ስቴት የሚባሉትን እነዚህ ነዳጅ አምራች የሚባሉትን በአብሮ ይዞ ሌሎቹን ደግሞ የሙስሊም ሀገሮች ለራሱ እንዳይገቡ አሜሪካ እንዳይገቡም የተደረገበት ያለፉት አራት አመታት ታሪቅ ነበረ አሁን ግን የመካከለኛው ምስራቅ የፖለቲካ ጡዘት በእስራኤል ላይ ማየት እንችላለን ለምሳሌ የአማቻቸው ኩሽነርን ማየት እንችላለን አይሁድ ኩሽነር የልጃቸው የኢቫንካ ባለቤት ኩሽነር ይሄንን የፒስ ኦፍ ዲል ኦፍ ሴንቱሪ የሚለውን ትልቅ የእስራኤል ና የፊልስጤም ስምምነት ፊልስጤም አልስማማን ብላለች አሜሪካ ግን ብቻዋን ዋሽንግተን ላይ ኔታን ሆን አስፈርማለች ይሄ ዲል እንደገና ደግሞ የእስራኤልን የዋና ከተማነት ትራምፕ ማንም ማንም ፕሬዚዳንት የእስራኤልን ጉዳይ ሊደግፍ ይችላል እ ከአይሁድ ዘሮች ጋር ወይም ከእስራኤል መንግስት ጋር ሊሆን ይችላል እ የአሜሪካ ፖሊሲ የሚወጣው በእስራኤሎች እጅ ነው የአሜሪካ ኢኮኖሚ በእስራኤሎች እጅ ነው የተያዘው ይባላል አላ ሴ አንዳንዴ ግን ደግሞ ይሄ በግልጽ ነው አንዳንዴ በዲፕሎማሲ ምንደ አደበ በሰብስሰ የምታልፈው ነገር አለ ግን ትራምፕ አንድ ቫይድድ ካፒታል ሲቲ ኦፍ ኢስራኤል ነው ኢየሩሳሌምን ያሏት ሙሉ በሙሉ አሳልፈው የሰጡት ከቴል ወደ ኢየሩሳሌም ኢምባሲዋን በትራምፕ ዘመን ነው የቀየረችው እና ይሄ ለቀጠናው ሀገር ምን እንደሆነ ይታወቃል ትራምፕ ግን ብዙዎቹ ሀገራት ደግሞ ከአሜሪካ ከዚህ በፊት አይታ የማታውቀው ወረስት የሚባለው ፕሬዚዳንት እንደሆነም አድርገው ነው እየሳሉት ያለው እና ከዚህ አንጻር መካከለኛው ምስራቅ ላይ ምናልባት የነዳጅ አምራች ሀገሮች ከአሜሪካን ወይም ከትራምፕ ጎን ቢሆኑም ሌሎቹ ደግሞ የሙስሊም ሀገሮች ከዚህ በፊት ትራምፕ ጫና ውስጥ እንዴት እንዳስገባቸው ይታወቃል ና ይህ የአሜሪካ ምርጫ ብቻ አይደለም የአለም ምርጫ ነው የአለም ተጽዕኖ ይፈጥራሉ በትራምፕ ላይ ዲሞክራት አሸንፎ ይወጣል የሚለው ቅድመትን በያ እየተሰጠ ይገኛል እንግዲህ ከ15 ቀን በኋላ ደግሞ በይብልጥ የምናየው ነገር ይሆናል አዎ ከምርጫው ጋር ተያይዞ እንግዲህ ማን ያሸንፋል የሚለው አህዛዊ መረጃዎች ለጆ ባይደን ያደሉ ናቸው አሁንም ስንመለከት 53 በመቶ እንደዛ በ10 ፐርሰንት ልዩነት እየመሩ የሚገኙት ጆ ባይደን ናቸው ነገር ግን የምርጫ ሁኔታውን የሚተነትኑት ኒኮሎሜል የተባሉ ዘኢኮኖሚስት ላይ የጻፉ ሰው የአሜሪካ ምርጫ እንቆቅልሽ ነው ይላሉ እንቆቁልሽ በሆነ ቁጥር አወዛጋቢ በሆነ ቁጥር የሚመረጠው ደግሞ የሚመቸው ለዶናልድ ትራምፕ ነው ሲሉ ያነሳሉ ለዚህ ደግሞ የፌስቡክ እና የዩቱብ ቢዝነስ ሞዴል ካልተቀየረ በስተቀር አሜሪካያን አለም በእውነት ላይ ተመስርቶ ምርጫ ድምፅ እንዲሰጥ የሚደረገው ሁኔታ አስቸጋሪ ነው ዲሞክራሲን ፈተና ውስጥ ይገባል የሚል ተነታኔምንም ሰጥተዋል አሁን ስንመለከት እንግዲህ ዶናልድ ትራምፕ በርካታ አወዛጋቢ ጉዳዮችን ይናገራሉ ሰዎችን ይሰድባሉ ይዘልፋሉ እንዳፈለጋቸው ይናገራሉ ከኮሮና ቫይረስ ጋር ተያይዞም የተለያዩ አወዛጋቢ ጉዳዮችን ይሰጣሉ ይህ ደግሞ በዘፈቀደ የተደረገ አይደለም የተጠና የሚናገሩት ነገር እንደ የተጠና ነው የዶናልድ ትራምፕ ሲሉ ብዙዎች ያነሳሉ ከሁለተኛ ዓለም ጦርነት በኋላ የሚደረግ ምርጫ ከአንደኛ ዓለም ጦርነት በኋላ የተደረገ ምርጫ እንደዛ አይነት እንድምታ ያለው ነው የዘንድሮ ምርጫ ከኮሮና ቫይረስ በኋላ አሜሪካኖች ስጋት ውስጥ ነው ከኮሮና ቫይረስ ጋር እየታገሉ ይህንን የጦርነት ጊዜ ማን ነው የሚያሻግረን ማን ነው ጀግናው የሚሉበት ጊዜ ላይ ነው የሚገኙት ይህን ሀሳብ ለማስቀየር እንግዲህ ዶናልድ ትራምፕ የሚያደርጉት የተለያዩ መላምቶችን ይሰጣሉ አንደኛው የቫይረሱ ከቻይና የመጣ ከኮሚኒስቱ ሀገር ቻይና ፋብሪካ ውስጥ የተሰራ የአሜሪካን ኢኮኖሚ ለማዳከም የሚረዳ ሲሉ በተደጋጋሚ ሲናገሩ ሰምተናል አንድ ፒውር ሪሰርች ሴንተር የሚባል ጥናት እንዳመለከተው የእሳቸው ንግግር ፍሬ እያፈራ መሆኑን 25 በመቶ የሚሆነው አሜሪካን የቻይና ኮሚኒስቱ ሀገር ቫይረስ ነው ብለው ያምናሉ ሪፐብሊካኖች ደግሞ ከ50 በላይ የሚሆኑት ከ51 በመቶ በላይ የሚሆኑት ቫይረሱ በቻይና የመጣ ነው ብለ ያምናሉ ና ትራምፕ የሚናገሩት ነገር ማወዛገቢያዎቹ ፍሬ እያፈሩ ውዝግቡ በዚህ የሚቀጥል ከሆነ ደግሞ ለእሳቸው መመረጥ ጥሩ መደላደልን ይፈጥራል ግን መወዳደሪያው ነጥብ የኮሮና ቫይረስ ነው ዋን ከኮሮና ቫይረስ ያሻግረናል ዋናው ኮሮና ቫይረስ ነው በተለይም ደግሞ ቅድም ካነሳኸው ከአወዛጋቢ ንግግራቸው አንጻር እንግዲህ የቀድሞው የአሜሪካ ፕሬዚዳንት ለሪፐብሊካን አንድ ነገር የተናገሩ ነገር አለ አሜሪካ ሂዳበት የማታቀውን ጎዳና እየሄደች ነው በትራምፕ ጊዜ ነው ያሉት ይሄ ሪስቶር ማድረግ ይገባል ኖርሙን አሜሪካ የገነባቸውን የዲሞክራሲ ኖርም ሪስቶር ልናደርገው ይገባል ብለው ሪፐብሊካኖችን ነው መልእክት የሰጡት እና ከዚህ አንጻር አወዛጋቢው ሰው ትራምፕ እንግዲህ አወዛጋቢ ፕሬዚዳንት የአንቶኒ ፋውቺ ላይ ያነሱትም ሀሳብ አለ እሳቸው የዲሞክራት ደጋፊ ናቸው ከጤና አንጻር አሜሪካ ላይ የሚሰሩትን ስራ እናቃልኝ የተከበሩ ሰው ና ትራምፕ ደግሞ አሁን እየወረፉ ያሉት ይሄን ሰውዬ ነው ለስድስት የአሜሪካን ዲሞክራት ፕሬዚዳንቶች ሰርተዋል ይላሉ ከዛ ውጭ ደግሞ የጆ ባይደን ማንሳት እንችላለን ይሄ አላስፈላጊ ፕሮፓጋንዳ ወይም ደግሞ አላስፈላጊ አንዳንዴ ቻይልድሽ እያሉ ይገልጻሉ እሳቸውም ደግሞ ጆ ባይደን ስሊፒ ነው የሚሏቸው ትልቁ ሰውዬ አዛውንቱ ሰውዬ እያሉ የሚጠቅሳቸው እንደውም ባለፈው በፌስቡክ ፔጃቸው ጆ ባይደን ፎር ፕሬዚደንት የሚለውን ጆ ባይደን ሬዚደንት ብለው ፒና ጥፍተው የማገገሚያ ክፍል ወይም ደግሞ የጦረተኞች ክፍል መግባት አለብህ ብለው በፎቶሾፕም ሰርተው እንደዚህ አይን ነገር በአሜሪካ ታሪክ አልተለመደም ከዚህ አንጻር ሰውየው እየሄዱ ያሉን ነገር የተስተካከለ አይደለም የአሜሪካን ዲሞክራሲ እያጠፋ ነው የሚሉት አለ ቀንጋፋዎቹ ፖለቲከኞች አሉ። ከዚ ውጭ እንግዲህ የኮሮና ቫይረስን ቢኖር አሜሪካ በታሪኳ አይታው የማታውቀው ትልቅ ስራት ቁጥር አለ። በትራምፕ ዘመን ኔጌቲቭ 4 ሚሊዮን የስራት ቁጥር ኔጌቲቭ ነው። የተፈናቀለው ይበዛል ከዚህ በፊት ኦባማ 12 ሚሊዮን አድርሶት ነበር ይሄንን የስርዓት ቁጥር ፖዘቲቭ ማለት ነው እንግዲህ እሱ በሱ የስልጣን ዘመን በስምንት ዓመቱ የስልጣን ዘመን አስራ ሁለት ሚሊዮን ወደ ትሩማን ልንሄድ እንችላለን ወደ ነ ትልቁ ቡሽ ትንሹ ቡሽም እንደዚሁ የጨመረ ነው እንጂ ኔጌቲቭ ማንም የሄደ የለም የትራምፕ ዘመን ምናልባት ኮሮና የሚያመጣ ይሆናል ግን ይሄ ስሌት ሲሰላ ደግሞ ከ2016 ጀምሮ የተሰላ ስለሆነ ያኔም ትራምፕ በአሜሪካ ላይ የተከተሉ ፖሊሲ ልክ ያልሆነ ምናልባት ምናልባት ከቻይና ጋር የነበረውን ይሄ ትሬድ ባላንሱን ጥሩ አድርገውታል ተብሎ ነው የሚታሰበው ያንን ምንም ነው እንደ ምርታ እንደ ጥሩ ውጤታቸው የሚታይላቸው እና ከዚህ አንጻር ትራምፕ ትልቅ ፈተና ይገጥማቸዋል ተብሎ ይታሰባል ግን እንዳልከው ደግሞ በውዝግብ ንግግራቸው የመጨረሻ የመጨረሻ የማታ ማታ የምርጫው ውጤት ሊጠቀልሉ ይችላሉ አሁን ግን ሲኒየር ሲቲዘንስ ወይም ደግሞ ሲኒየር ቮተርስ ዋናዎቹ መራጮች ሪፐብሊካን ደጋፊ የነበሩት ዛሬ ላይ ትራምፕን አንመርጥም እያሉ ነው አንዴ መርጫ ያሉ ሁለተኛ ግን አልሳሳትም እያሉ ነው ትልቅ ፈተና የሚገጥማቸው ነው ትራምፕ አዎ ትራምፕ እንግዲህ በቀደም ሲል የጠቀስከው ከአሜሪካን ፈርስት ነው የተነሱት አሜሪካ ጥቅደም ነው መፈክራቸው ሞቷቸውም ያ ደግሞ ከቻይና ጋር ያላቸውን ፍክክር የሚያሳይ ነው በተለያዩ መንገድ ቻይና አሜሪካን እየተገዳደረች በኢኮኖሚውም በወታደራዊም በቴክኖሎጂም ያለች ሀገር ነች ይህንን አስቀራለው ነው ከእሳቸው ከመመረጣቸው በፊት በባራክ ኦባማ ዘመን በተለያዩ መንገድ ብልጫ ሲወሰድባት ነበረ ንግዱን በምንመለከት እንግዲህ አሜሪካ ሁለትመቶ ቢሊዮን ሸጣ መቶ ቢሊዮን ትገዛለች 50 በመቶ የንግድ ጉድለት የነበረባት ይሄ ደግሞ ለነጋዴው ዶናልድ ትራምፕ የቁም ቅዠት ነው በጣም በቁም የሚያሽቃሽ በጣም ለነጋዴ ሰው ማያስተኛ ጉዳይ ነው ይህንን ለመቀልበስ ያደረጉት የሰሩ ስራ አለ በአውሮፓ ሀገራትም በቻይና ላይም ታሪፍን እየጣሉ የራሳቸውን ሀገር ምርት እያበረታቱ የሰሩ ስራ አንድ የሚወደሱበት ነው ፕሬዚዳንት ዶናልድ ትራምፕ ከዛ ውጭ እንግዲህ ቀደም ሲል ያነሳ ነውም ከጂዊሾች ጋር ያላቸው ግንኙነት ከእስራኤል ጋር በናሚ ናታንያሁ ያደላሉ ብዙ ነገራቸው ይባላል የኢራንን በኦባማ ዘመን የነበረ ስምምነት ሰርዘው ለእስራኤል የተመቸ አይደለም በማለት የሰረዙ ብዙ ነገሮችን ያደረጉ የአሜሪካ ፕሬዚዳንት ናቸው ለአይሁዶች በጣም ቅርብ የሆኑ ቢመረጡ የሚወዷቸው እስራኤላውያን ምርጫቸው ያደረጓቸው ፕሬዚዳንት ናቸው አይሁዶች በአሜሪካ ፖለቲካ ውስጥ ያላቸው ሚና ይታወቃል ና ይህን ከግምት ውስጥ ስናስገባ ፕሬዝዳንቱ እንደ በዋዛ የሚሸነፉ አይመስልም ብዙ ነጥቦችን ያስመዘግቡበታል ተብሎ ነው የሚጠበቀው ከዛ ውጭ ከእያንዳንዱ ዜጋ ገቢ ጋር የተያዙ ስራዎችን በንግዱ የሰሯቸው ስራዎች አሉ እነሱ እንደ ነጥብ ይቆጠሩላቸዋል ነገር ግን ፍክክሩ እየጨምረ ቀኑ እየቀነሰ እየተቃረበ በመጣ ቁጥር እንግዲህ ፍክክሩ እየጦፈ ነው የሚመጣው ከግል ስብና ጋር የሚያዙ የሚወጡ መረጃዎችም አሉ አሁን የሚጠበቁ በኦባማ ዘመን ኦባማ ምርጫ ሲቃረቡ አሽሽ እንደሚያጨሱ የሚያሳዩ ቪዲዮዎች ወጡ የዶናልድ ትራምፕ ስንመለከት ሲ መጣ እንደዛው የህላሪ ክሊንተንም ከኢሜይላቸው ጋር ተያይዞ በስተመጨረሻ እንደዚህ አይነት ነገር የሚነሳ ከባለቤታቸው ጋር ተያይዞ አሁን የሚጠበቁ ናቸው ማለት ነው ፉግክሩ ሲጦዝ እንደዚህ አይነት ነገሮች እንግዲህ የአሜሪካን ምርጫ አሜሪካኖች ብቻ ሳይሆን አለም በጉጉት የሚጠብቀው ምርጫ ነው እንግዲህ የአለምን ነባራዊ ሀቅ የሚያስቀር ነባራዊውን ነገር ሼፕ የሚያደርግ ጉዳይ ይገጥማል ምክንያቱም ሁሌ የሚታወቀ ሪፐብሊካን መጥቶ ዲሞክራት ሲመጣ ወዳጅ ከነበሩት ሀገሮች ጋር ተፋተው ሌሎች ጋር ደግሞ የሚገጥሙበትም ሁኔታ ይታያል እንግዲህ ቅድም ያነሳ ኸዋለ የእስራኤል ና የአረብ ሀገራት ወደ ኖርማላይዜሽን በሀገራቱ መካከል ያለው ከትናንት ከትናንት ወዲያ የነበረው የኢኮኖሚ የፖለቲካ ና የማህበራዊ ህይወት ፈተና ውስጥ የገጠመውን ነገር ዛሬ ወደ ኖርማላይዜሽን እያመጡት ነው ለምሳሌ እስራኤል በቀጠናው የአረብ ሀገራት የአየር እንኳን በረራ የሚፈቀድበት አልነበረም ሳኡዲ ይፈቅዳለች ወደ ስምምነቱ እንኳን ሰዓት መጣ ዩኤ ይፈቅዳለች አሁን ግን ዩኤ ባህሬን ይሄን ኖርማላይዜሽን አምጥተውታል ከእስራኤል እል ጋር ይፋ ተፈራርመዋል ይሄ ማለት ትልቅ እንድምታ ነው ያለው በኦመር አልበሽር ጊዜ ሱዳን የተገለለች እንዲሁም ደግሞ ማዕቀቡም በአሜሪካ ላይ ከፍተኛ ጫና የነበረባት ሀገር ነች ዛሬ ላይ ግን በሽግግሩ መንግስት ጠቅላይ ሚኒስትር ሀምዶክ ጊዜ ከ3 እስከ4 ቢሊዮን ዶላር ድረስ ሀገሪቱን ማልማት የሚችል ድጋፍ ሊደረግላት ይችላል ትናንት ከትናንት ወዲያ የነበረው ደግሞ ሳንክሽኖችም ሊነሱ ይችላሉ ግን እስራኤል በዚህ መሀል ተጠቃሚ ነች በአሜሪካ የበላይነት ወይም በአሜሪካ ደጋፊነት እስራኤል በቀጠናውም አሁንም ጠንክራ የምትወጣበትን ሁኔታ ትራምፕ እያመቻቹ ነው ቅድም ካልከው ከኔታንያሁ ጋር ያላቸው ወዳጅነት ወይም ደግሞ ከእስራኤል ጋር ያላቸው ወዳጅነት ከዛሬ ከሚገኙት ከታዩት ፕሬዚዳንቶች የተለየ ነው የትራምፕ እና ይሄ ቀውስ ተባብሶ ከቀረ ከቀጠለ እንግዲህ ትራምፕን የምርጫ ዘመቻ ከፍም ሊያደርገ ይችላል ዝቅም ሊያደርገ ይችላል ተብሎ አዎ እንግዲህ የአሜሪካ ፕሬዚዳንታዊ ምርጫ በዚህ የምንቋጫው አይደለም በሳምንታዊ የትንታኔ ጉዳዮችንም እየተመለከት ነው የምንሄድ ነው አሁን ቀስቀሳው ከሆስፒታል ከኮሮና ቫይረስ ተይዘ ከወጡ በኋላ ወደ ፍሎሪዳ ኦሃዮ አቅንተዋል በምክንያት ነው እም ኦሃዮ እና ፍሎሪዳ እንግዲህ ተለዋዋጭ ድምፅ ያላቸው ለማንም የማይወሰንባቸው አንድ ግዛት ብትሄድ ይሄ ዲሞክራት ይሄ ሪፓብሊካን ብለ የምትወስናቸው ናቸው እነ ውሃዮ ፍሎሪዳ ግን ዋዣቂ ድምፅ ያላቸው ናቸው በዛ ቅስቀሳቸውን አድርገዋል አሁንም ቀጥለው ቅስቀሳቸውን እያደረጉ ይገኛሉ የአሜሪካ ምርጫ እንቆቅልሽ እንግዲህ ቀጥለ ነው አወዛጋቢነቱም ይቀጥላል እኛም እየተከታተለን እንግዲህ ማድረሳችንን እንቀጥላለን ማለት ነው መልካም እንግዲህ በሚቀጥሉ ሳምንት ደግሞ ይህንን አይነት በተለይ ደግሞ ፎሎፕ የሚያስፈልጋቸውን አሁን የትራምፕ ና የጆ ባይደን ምርጫ አለ የሚቀጥለም ሳምንት በደንብ የምናየ ይሆናል ማለት ነው ከወዲሁ ለተመልካቾቻችን ቃሊ ምንገባ ይሆናል ይህ የመጀመሪያ ፕሮግራም እንደመሆኑ ደግሞ ቀጣይ በጥሩ እንደርሳለን ብያስባለሁ ተመልካቾቻችን ስትከታተሉ የነበረው ፕራይም ትንታኔያችን ነው በተለያዩ ጉዳዮች ላይ ትኩረት አድርገን የተለያዩ ጉዳዮችን አንስተን ከእናንተ ጋር ቆይታ አድርገናል ሳምንት በተመሳሳይ ጊዜ እንገናኛለን ዘላለም መሉና አሳይ ናቸው ክፍሌ ፕሮግራሙ በማዘጋጀትና ና በማቅረብ ከእናንተ ጋር ቆይታ አድርገናል ከመላዊ ስቱዲዮ ባልደረቦቻችን ጋር በመሆን ነው መልካም ጊዜን እንመኛለን